ሰላም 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 እንዴት ናችሁ? አፍሮች ነን እንግዲህ አፍሮች አዋ አላፈርን አራፈናል ማለት መላካን እንደ እኔ ናችሁ የቻላችን ቤተሰቦች ተከታታዮች ሰላም ናችሁ? ሏሽዊና ሁሉ ሰላም? አዎ በዝም ብለው አጫጭር ወቅታዊ መረጃዎች ነበር በዛንባችሁ። እስቲ ዛሬ ደግሞ ወደ ሪአክሽናችን ተመለስ። ሪአክሽን አዎ መተናል። አዎ እስከመጨረሻው አብራችሁን እንድትቆዩ እየጋበዘ እንግዲህ ፏ ሰብስክራይብ አድርጉ ሼር ያደርጋችሁ እየተደረገ አይደለም ሰብስክራይብ ነው። አዎ ሰብስክራይብ ያደርጋችሁ። እንዴ እኛም ራሱ እንዳንሰራ እኮ ይሄንሽ ያው እንዴ በደንብ እንድንደርስ ሰብስክራይብ ቢሉ እንዴ ሞራል ያስፈልጋል። ያለ ሞራል ምን እና በቃ እንዴ ሆነ ያላችሁን አስተያየት ምናምን ነገር ጻፉልኝ። ያው እንግዲህ የቻናላችን ቤተሰቦች እናንተም የእናንተ ድጋፍ ወሳኝ ነገር ስለሚል እናንተም ላይክ ሼር ሰብስክራይብ ያደርጋችሁ ትክክል አብራችሁን ሁኑ። እኛም አሪፍ አሪፍ ነገሮችን ይዘንላችሁ እንመጣለን። እንግዲህ ዛሬ አዝናኝ ሆነ ሪአክሽን ይዘንላችሁ መጥተናል። አዎ ወሬ አናብዛ አንዴ ዞራ ታበዛለህ። አዎ ያ ያ እስማ ያው ነገሩና አረ ወይ እሺ። ስለዚህ አሁን ዝም ብለን ወደ ቪዲዮ እሺ አክሽን ወረቀ አለ። አሁን ግን ጋሎን እየታጠበ ነው። ጡትሽን አሳይኝና 100 ብር ልስጥሽ። ማየት ብቻ? አው አው እሺ። ይሄው ካስነካሽኝ ደግሞ 200 ብር ልሰጥሻለሁ። መንካት ብቻ? አው ይሄው ቆይ ግን መልክት ምን ነበር? ጓደኛህ ማሞ መጥቶ ነበር በይልኝ። ማን ነበር የመጣው? ጓደኛህ ማሞ ነኝ ነው ያለው። 300 ብር ሰጠሽ አይደል? አዎ። እንዴት አወቅ? ትላንት መስሪያ ቤት እያለን ተበድሮኝ ነበር ለዛ። ባለቤትሽ ኖራል? አለ። አሁን ሰረዳ አለ። ኤግዛም ክፉ ነው ዛጋ እ ብድር ተበድሮለ እግዚአብሔር ይመስገን። ለግዛሉ አጀሙ ቆይ ግን መልክት ምን ነበር? ጓደኛህ ማሞ መጥቶ ነበር በይልኝ። ምን ልገው ነው የነበረው? ማን ነበር የመጣው? ጓደኛህ ማሞ ነኝ ነው ያለው። 300 ብር ሰጠሽ አይደል? አዎ። እንዴት አወቅ? ትላንት መስሪያ ቤት እያለን ተበድሮኝ ነበር ለዛ። እሺ ይደስ በረሃ ከሆናችሁ ወይንም መላጣ ሰዎች በጭራሽ ወደ ሀገረ ሞዛምቢክ እግራችሁን እንዳታነሱ። ሞዛምቢክ መንግስት ለበርካታ ወራት የትኛውም መላጣ ሰው ከቤቱ እንዳይወጣ አዞ ነበር። ታዲያ የሚያስገርመው ራስ በረሃ የሆኑ ሰዎች ከቤት እንዳይወጡ የተደረገበት ምክንያት ነው። ይኸው በሀገረ ሞዛምቢክ የሚገኝ አንድ ማህበረሰብ ራስ በረሃ ሰዎች ጭንቅላታቸው ውስጥ ያለው አይምሮ ወርቅ ነው ብለው ስለሚያስቡ መላጣዎችን እያሳደዱ መግደል በመጀመራቸው ነው። ታዲያ ይህ ክስተት ከሞዛምቢክ መንግስት ቁጥጥር ውጭ በመውጣቱ በርካታ ራስ በረሃዎች ህይወታቸውን አጥተዋል። አሁን ላይ ይህ ተግባር ቢቆምም በገጠራማው የሞዛምቢክ ክፍል ግን እንደቀጠለ ነው። ታዲያ እናንተ ስለዚህ ተግባራቸው ምን ትላላችሁ? ውድ የዜና አዲስ ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ሰይፉ እንዳትሄድ ሰይፉ እግር እንዳታነ እግርን እንዳታነ ተሳስተ ለጉብኝት እንዳትሄድ እኔ እኮ በላ ብለው መላጣቸውን ይጠፈጥፋቸዋል። የምር ነው ነው እሺ። እንደው ለዘን ብለ ይላል አረጋ ዘን ወርቅ መላጣ ይፈልጋል። እግርን እንዳታነሳ እኔ እኮ በራስ መራ እንዳያነሳ
እንደዚህ ገና ልጅ ሆኖ እግዚአብሔር
ቲክቶክ ኢፌክት ነው ገባ? አዎ ይመስላል። አሁን እቺ ቢሰሙቻው ወይ ዝም ብሎ ይመስላል። ብዙ ሰው እንደ ቁጥቁጣ ነው። ዘበር ነው ያስጠላል። አያስቅም በእርግጥ ግን አያስቅም። የምን አይነት ነው? ስላሴ ነው። ቁጥቁጣ ነው ያስጠላል። ባክ በቃ ነው ቲክቶክ የሚያናደው ሰው እንደዚህ ነው። ትሬክሽን ነው እንት ኮንዶም በአሜሪካና ራሽያ ነው። የሩሲያ ነው። እነዚህ ደግሞ ወዳደ ምን ይሰፋል ነው? እግዚአብሔር አለ የሚጠብቀው ሌላ እኮ ነው። አይ አንዴት ይሰፋሉ? አላየንም። ይሄ ትጥቶ የልጅ ትጥቶ ነው። ምን ቢታረክ ታንተስ የልጅ ትጥቶ የልጅ ትጥቶ አላየንም። ይስራስ አንቺ ቻንች ይቺ ነው ማለት ነው። እኛ ገልገል ነው ደዛ ማለት ነው።